ባዶ እጁን የሄደው አቡል ሐሰን ሊሞት ሲያጣጥር የነበረውን አብዱላህ ኢብኑ አህተም ሊጠይቁ ቤቱ ሲሄዱ አብዱላህ ለአቡል ሐሰን ወደ አንድ የገንዘብ ሳጥን በጣቱ እያመላከታቸው፣ የአቡ ሰዒድ በዚህ ውስጥ ስላለው አንድም ጊዜ ዘካ ያላወጣሁበት እንዲሁም ዘመዶችን ለመርዳት ያልዋልኩት 100,000 ድርሃም ምን ትላለህ? አላቸው። አቡል ሐሰን እናትህ ትጣህ ይህን ሁሉ ሀብት ለማን ነበር ስታከማች የነበረው? ሲሉት ኢብኑ አህተም ያጠራቀምኩት ለችግር ጊዜ ክፉ መሪ የሚገጥመን እንደሆነ በማሰብና ብዙ ሚስቶችና ልጆች አፈራበታለሁ ብዬ ነበር አላቸው። ከዚያም ብዙ ሳይቆይ ኢብኑ አህተም ይሞታል። አቡል ሐሰን በቀብሩ ላይ ለተሰበሰቡት ህዝብ ይህንን አሳዛኝ ሰው ተመልከቱ፣ አላህ ከሰጠው ሀብት ለበጎ ተግባር ሳይሰጥ ሸይጣን በድህነት ሲያስፈራረው ኑሮ ሞተ። በመጨረሻም እጅ እንዳጠረው ሰው ባዶ እጁን ተሰናበተ የሚል ንግግር አደረጉ። አቡ ሰዒድ ይህንን ካሉ በኋላ ወደ ወራሾቹ በመዞር ይህ ሀብት ዘመዳችሁን እንዳታለለው ሁሉ እናንተንም እንዳያታልላችሁ ተጠንቀቁ። ሀብቱ ወደ እናንተ የተላለፈው ሀላል ሆኖ ነው። ሕይወታችሁን ልታወድሙበት አታውሉት። በፍርድ ቀንም ከሚገጥማችሁ ሀዘን ትልቁ በሀላልም ሆነ በሀራም መንገድ የሰበሰባችሁት ሀብት በወራሾቻችሁ ሚዛን ላይ ሲታይ፣ ወራሾቻችሁ በተዋችሁት ሀብት ጥሩ ነገር ሰርተውበት ከሆነ ምንደው ለእነርሱ ሲሆን ኃጢአቱ በእናንተ ላይ ይሆናል አሏቸው።